ሰላም ሰላም ወደ ቻናሌ ቤተሰቦች፣ ዛሬ ማሳያችሁ እንዴት አደረገን የላፕቶፕ የኤችፒ ላፕቶፕ ስክሪናችን እንዴት እንደምንቀይር ነው ማሳያችሁ። ይህን ቪዲዮ እስከ ፍጻሜው ተከታተሉት። በቀጥታ እንደምታዩት አሁን ኤችፒ ላፕቶፕ ስክሪን ኦልሬዲ ሙሉ በሙሉ የተበላሸ ወይንም ሙሉ በሙሉ ብላክ ነው። ሳበራው ምንም የሚበራ ነገር የለም። እንደምታዩት ምንም ነገር ጥቁር ነው፣ ተበላሽቷል። እና ቀጥታ ይሄንን መቀየር አለብኝ በሌላ ማለት ነው። እና ለመቀየር ምን ማድረግ አለብኝ? መጀመሪያ ድንጋዩን ነው የምትከፍቱት። ድንጋዩን እናወጣዋለን። ድንጋዩን ሳናወጣ የግድ የላፕቶፓችን እንትን መክፈት የለብንም። ምናልባት አንዳንድ ነገሮች ውስጣቸው ኮንታክት ሊያደርግ ስለሚችሉ ቀጥታ ሙሉ በሙሉ ድንጋዩን ካወጣችሁ በኋላ ላፕቶፓችሁ መክፈት ያለባችሁ። አሁን ቀጥታ ምን አደርጋለሁ? የስክሪኑን ከስክሪን ፊት ለፊት ያለችዋን ስስ የሆነች ስክሪኑን ቆልፋ የምትይዘውን ፕላስቲክ እንደዚህ በፕላስቲክ ነገር ወይም በስለታማ ነገር መቁረጥ በማይችል ፕላስቲክ ነኮች ቢሆን አሪፍ ነው። በእነሱ እንዲላቀቁ እናደርጋለን። ቀስ እያላችሁ ምናልባት የላፕቶፓችሁ በጣም ሴንሲቲቭ የሆኑ ኬብሎች ውስጡ ስላሉ ሊበጠሱ ስለሚችሉ ጥንቃቄ ማድረግ አለብን። ያው ኦልሬዲ ስክሪን ጥንቃቄ ባናደርግ የተበላሸ ስክሪን ስለሆነ የግድ ተመልሶ ሊያገለግል አይችልም። እና እንዲህ እንደምታዩት ቀስ እያልኩ ዙሪያውን እንዲለቅ አድርጌ አስለቅቀዋለሁ ማለት ነው። ሙሉ በሙሉ ራሱ ሙሉ በሙሉ ቀስ ብሎ ይለቃል። አሁን እዛች አንግል አንግሎች አካባቢ ላይ ጥንቃቄ ማድረግ ግድ ይላል። ሰዋት ነገር አለች። እሷ ምን ነች? የተደበቁ ቢሎኖች ይኖራሉ። አንዳንድ ጊዜ እስከ ስክሪናችን ውስጥ ሆነው ታስረው ከላይ ሽፋን ነገር የተለጠፈባቸው ነገር አለ። አሁን እኔ ዝም ብዬ ስሞክረው ሙሉ በሙሉ አሁን እንደምታዩት አይከፈትም። ምክንያቱም አንድ እዛች ጋር ያልተፈታች ነገር ወይም የተደበቀች ቢሎን አለች ማለት ነው። እቺ ቢሎን ምኑ ጋር እንዳለች አሳያችኋለሁ። እንደምታዩት አሁን ቢሎኗ ምኑ ጋር ያለችው ቀጥታ እሷ አሁን እንትን እያልኩ እያለሁ ግን ምንም ማንም ሰው ማወቅ በማይችል መልኩ ተሸፈ ያን ያለችው እችን ቢሎን። እሷን ቢሎን ካልፈታን ሙሉ በሙሉ ስክሪናችን አይለቅልንም። ወይንም እዚህ ሎክ የተደረገችበት ከቦርዱ ጋር ከዋናው እንትኑ ጋር የተያያዘው ከበር አይለቅም። አሁን እንደምታዩ ሙሉ በሙሉ ከበሩ እየለቀቅልኝ ነው። እንደዚህ ቀስ እያልን በጥንቃቄ እንትኑ እናስለቅቃለን። ለቆልን እንደዚህ ሙሉ ከሙሉ የላዩ ስሷ ኬዝ ከወጣችልን በኋላ በማትሰበር ቦታ አስቀምጠን ቢሎኖች አሉ እነኚህ ኬዝ ብረት ከኋላ ያለውን የግራውንድ ብረት ዙሪያው ያለው ለስክሪኑን እንዲጠብቅ የሚጠብቅልን ብረት ነው። እንዲሁም እንደ ግራውንድ የሚያገለግላል። ቀስ እያለን እነሱ ቢሎኖቹን ከላይም ከታችም ያሉትን ቢሎኖች እንፈታለን። እንትን አሁን ኦልሬዲ ስልካችን ኦልሬዲ ይህ ስክሪን ከተበላሸ ያው ሊያገለግል ስለማይችል ብዙ ጊዜ መጠንቀቅ ያለብን እዚህ ጋ ኬብሎቹ መበላሸት የለባቸው። እነኚህ ኬብሎች ድንገት ሊበጠሱ ይችላሉ። በጣም ስስ ናቸው። የሰው ጸጉር አህል ስስ ናቸው። እና እንደምታዩት እዚህ ጋ አሁን የማስለቀቅባት ቦታ ፒኖች አሉ። 37 35ም ምናምን ቢሎናች ፒኖች አሉ። በምቀይርበት ሰዓት የእነኚህ ፒን ማች ማድረግ አለበት። ቀስ ብለን እንደዚህ ገመድና ስክሪኑ ላይ ያለውን የምትሰካው በጣም ስስ የሆነች እናላቀቃታለን። አሁን እንደምታዩት ሙሉ በሙሉ አላቅቄዋለሁ። ቀጥታ አሮጌውን አውጥቼ ወደዛ አስቀምጬ አዲሱ ነው አውጥቼ አስቀምጬበታለሁ። አሁን ቀጥታ አሁን አዲሱ በነበረበት እንደዛው አድርጌ እመልስበታለሁ ማለት ነው። እንደምታዩት ወዳጆቼ አሁን አዲሱ ስክሪኔን ሙሉ በሙሉ አስገብቻለሁ። ቀጥታ ያለኝ በቃ በነበረበት የወጡትን ቢሎኖች ሙሉ በሙሉ ሁሉም ቦታ በየቦታው መልሰን ማሰር አለብን። አሁን ከመቆለፌ በፊት ቼክ ማድረግ አለብን። ስክሪናችን መልሰን ከማሰራችን በፊት ድንጋይ አድርገን ውስጡ ይበራል ወደ አይበራም ምን ችግር አለበት፣ ሙሉ በሙሉ ፖርቶቹ፣ የፒኖቹ ሶኬቶች ተገናኝተዋል የሚል ቼክ እናደርጋለን። አሁን ሳበራው እንደምታዩ ፕሪፔሪንግ አውቶማቲካሊ ሪፔር የሚላለ ስክሪኑ ኦልሬዲ የተቀየረው አዲሱ ስክሪን ሙሉ በሙሉ እየሰራ ነው ማለት ነው። አሁን ይህች ከላይ ያለችዋን ቅድም የነቀልናትን ስሷን ኬዝ እንመለስበታለን።
ትንሽ ቀስ ብለን አሁን እንደቀደሙ ሳይሆን ጥንቃቄ ይፈልጋል ምክንያቱም አዲስ እንትን ስለሆነ አሁን ከላይ እንዲ የላጥኳት ስቲከር አለች ባትልጡ ታሪፍ ነው ይሄ ስቲከር ላቦራ ለምንም ይጠቅማል ግን ያው እኔ ልጨዋለሁ ግን ባትልጡት አብሮም ይመጣል እንደ ስቲከር ሊያገለግል ስለሚችል በእንደዚህ አይነት መንገድ መጠቀም እንችላለን ሙሉ በሙሉ ለስክሪናችን ለሴፍቲ ማሪፍ ነውና አሁን ሙሉ በሙሉ አስሬ ጨርሻለሁ ቀጥታውን ቼክ ማድረግ እናደርገው ምንድነው ይሄ ላፕቶፕ ከጨረስኩት በኋላ ይበራል ወይ አይበራም የሚለውን ቼክ ማድረግ አለብን እንደምታዩት አሁን ስክሪኑ ሙሉ በሙሉ እየበራ ነው በቃ ሙሉ በሙሉ ጨርሻለሁ በእንግዲህ ላፕቶፕን መጠቀም እችላለሁ ማለት የዛሬ ፕሮግራም ይሄንን ይመስላል ባይ ባይ አመሰግናለሁ